ልጆች በእናት በአባት እንዲኮሩ ነጋቸውን ዛሬ ላይ እንዲሰሩ ለልጆቼ ማወርሰው አስተምሬ። ሰላም ጤና ይስጥልን ውድ የብረት ስራ ማህበራችን ቤተሰቦች፣ ዛሬ የምንገኘው ጀሞ አካባቢ ከአንድ ስኬታማ ተበዳሪ አባላችን ጋር ነው። ስኬታማ ተበዳሪ አባላችን እንግዲህ ዲቦራ ካሳሁን ትባላለች። ከእሷ ጋር የምናደርገውን ቆይታ እንደሚከተለው ተከታተሉ። ስሜ ዲቦራ ካሳሁን ይባላል። የምኖረው አሁን በአንዛ የምኖረው ጀሞ አካባቢ ነው። እኔ የጀሞ ሚካኤል ቅርንጫፍ አባል ነኝ። አባል ደግሞ የሆንኩት አይ ቲንክ ሁለት ዓመት አካባቢ በፊት። በመጀመሪያ ጊዜ የቆጠብኩት 100,000 ብር ነበረ። 100,000 ብር ቆጥቤ 400,000 ብር ነበር የወሰድኩት። አሁን በሁለተኛ ዙር 200,000 ብር ቆጥቤ 800 ወስጃለሁ። የመጀመሪያውን ዙር ቁጠባ ስራ ማስኬጃ እና አስፈላጊ የነበሩ የቢሮ እቃዎችን የገዛውበት፣ ሁለተኛውን ዙር ብድር የስራ ማስኬጃ ብድር ነው፣ የቢዝነስ ብድር ነው የወሰድኩት እና እሱን ብድር ወስጃለሁ። አሁን እሱን አንዳንድ አዳዲስ ነገሮች ሊመጡ ስለሚችሉ ማሽኖችም ለማስመጣት እያሰብኩኝ ስለሆነ እሱ ላይ ጭማሪ ላደርግበት ነው ያሰብኩት። ብድር ማለት ይህን ስራ ከመጀመሪያ በፊት ተማሪ ነበርኩኝ፣ እኔ ሌላ ስራ አልነበረኝም። ግን እሱን ብድር ከመውሰዴ በፊት አይ ቲንክ ለማንቀሳቀስ የሚመቹ እንትኖች አልነበሩ ነው። ብዙ የፋይናንሻል ፍሪደም ላይኖረን ይችል ነበረ። አሁን ገንዘቡን ግን ከወሰድን በኋላ ለስራ ማስኬጃም ለአንዳንድ ድንገት ለሚመጡ ነገሮችም አዳዲስ ለሚመጡ ኦፖርቹኒቲዎችም መሄድን መንቀሳቀስ እንድንችልበት ረድቶናል። የአዋጭ ጥንካሬ ነው ብዬ የማስበው አይ ቲንክ ፍጥነቱ ላይ ይሆናል። ሰው መበደር ፈልጎ ማሟላት ያለባቸውን ክራይቴሪያዎች ካሟላን በኋላ ብሩን ከመውሰድ ምንም የሚይዘን ነገር የለም። ጥንካሬ ብዬ የማስበው እሱን ነው። ፕሮሰስን ማድረግ ከጀመርን በኋላ እስከ 15 ቀን ውስጥ ፕሮሰስ ተደርጎ ገንዘቡ ይሰጠናል። በአሁኑ ሰዓት ድርጅታችን ውስጥ ከ8 እስከ 10 አካባቢ ሰራተኞች አሉ። ፐርማነንት ቴምፖራሪ በኮንትራት የሚመጡ ደግሞ እንደዚሁ እስከ 10 አካባቢ ሌሎች ሰራተኞች ይኖራሉ። አሁን አዋጭ በጣም የሚጠቅመን ገንዘቡ መኖሩ የሆኑ አዲስ ኦፖርቹኒቲዎች ስናገኝ ምንም ቶሎ ጃምፕ አድርገን እነሱን እንትን እንድንል ይረዳናል። አሁን ባለፈው በተበደር ነው የገዛ ነው አንድ ማሽን ነበረ። ከስራ ማስኬጃ ውጪ ለጭማሪ የገዛ ነው ነገር ነበር እና እሱ አሁን ኦልሞስት ራሱን ወዲያው ነው ዋጋውን የመለሰው። አሁን ደግሞ ተጨማሪ እንትን እያለልን ነው፣ ተጨማሪ ኢንካም እያመጣልን ነው። ሌላ ደግሞ አሁን ድንገት ስራ ስንሰራኛ ድንገት ማሽን ሊበላሽብን ይችላል፣ ሰራተኛ ደሞዝ ሾርቴጅ ሊኖርብን ይችላል። እንደዚህ አይነት ጋፖችን በደንብ ይሞላልናል። ስለዚህ ኢንካማችንን አዎ በፊት ለምሳሌ ይሄ ማሽን ባይኖር የሚኖረን ኢንካም እና አሁን ይሄ ማሽን እኛ ጋር ስላለን የተለያየ እንትን ነው የሚኖረው። አውትሶርስ አድርገን ስንሰራና ኢንሃውስ ሲሰራ እንደም ስለሚለያይ ማለት ነው ስራ። ብድር ሞቲቬት ያደርጋል። የሚያስፈራ ነገር የሆነ አይመስለኝም። አሁን እኛ ብድር ስንበደር ሁልጊዜ ሞር እንድንሰራ ሞቲቬት ያደርገናል። ዋስትና የሚያስያዝነው ነገር ምንም እንትን ስለሚል አትሪስክ ልናደርገው ስለምንችል በእኛ እንትን መዳከም ጠንክረን እንድንሰራ ሁላችንም ሞቲቬት ያደርገናል ብድር ስንበደር እና የሚያስፈራም ነገር አይደለም። ዋናው ከመግባታችን በፊት ብድር ውስጥ የመመለስ አቅማችንን እኔ ራስንችንን በደንብ ማወቅ፣ ሌሎች ደግሞ ያሉንን ኦፖርቹኒቲዎች በደንብ እንትን አድርገን አገናዝበን እኔ ካሉ አሁን ለምሳሌ ከባንኮች ከምን ከምንበደር የዚህ የአዋጭ ብድር ለእኔ ኢንትረስቱ ይስማማኛል። ስለዚህ መክፈል የምችለውን ኢንትረስት አይቼ መበደር ምንም እንትን አይደለም፣ ምንም የሚያስፈራም ነገር አይደለም። እንዲሁም ብዙ ሰው ቢያደርገው ጥሩ ነው፣ ምክንያቱም እንትን ነው ያበረታታል፣ ስራ ለመስራትም ያበረታታል። አዳዲስ ነገሮችም ሲመጡ ደግሞ እንዳያመልጡን ገንዘብ እጃችን ላይ ሲኖር ኦፖርቹኒቲ ነው። ቤት ለመግዛት ሀሳብ አለኝ። አሁን ይኸኛውን ብድር ደግሞ ከጨረስኩ በኋላ ምናልባት ፕሮሰስ የማደርገው የቤት ብድርን ነው። አዋጭ ለእኔ ፈጣን ምላሽ ነው። እኔ ማመስገን የምፈልገው እንግዲህ ስራ ስንሰራ ብዙ ሰፖርት የሚያደርጉንም አብረውን የሚሰሩ ሰዎች አሉ። ስለዚህ እነሱ አንደኛ ያው አዋጭ ቢሆንም ገንዘብ ያበደረን ይህንም ገንዘብ ደግሞ እንትን ለማድረግ ለመመለስ የረዱኝ እኔ ብቻዬን አይደለሁም። አብረውኝ የሚሰሩ ቲሞች አሉ፣ ስታፍ አሉ፣ ሁልጊዜ አብረውኝ የሚያግዙ ልጆች አሉ። እሱም ማመስገን እፈልጋለሁ። እኔ ከዚህ በፊት ብድር ለማግኘት ብዙ ጊዜ ሞክሬ ነበረ እና ምናልባት ጊዜውም ስላልሆነ ምናምን ይሆናል፣ ግን ልክ ነገሮች ሲስተካከሉ በቦታው ያገኘሁት አዋጭ ነው። በቃሉ ያገኘሁት አዋጭ ነው። በቃላችሁ ያገኘሁት እናንተን ነው። ስለዚህ እናንተንም ማመስገን እፈልጋለሁ። እዚህ ጋር ፕሎተራችን አለ። ፕሎተራችንን የምንጠቀመው የቲሸርቶችን፣ የመስታወት ስቲከሮችን እና የተለያዩ
እንትኖች አሉ የተለያዩ ክላይንቶች አሉ የተለያዩ ዲማንድ ያሏቸው ለብራንዲንግ የሚጠቀማቸው እነሱን እንሰራባቸው ናቸው። ከዛ ወደዚህ ፕሪንተሮቻችን አሉ። አብዛኛው ጊዜኛ ጋርመንት ላይ ነው ፎከስ የምናረጋውና ቲሸርቶች፣ ቦርሳዎች የተለያዩ ዚጋ ፕሮዳክቶች አሉ እነሱን እንሰራበት ነው። ዚጋ ፕሪንት አድርገን በዚህ ነው የምንሰራው። ማሽኖችን ሂት ፕረሶቻችን እነዚህ አሉ። ሌሎች ማሽኖችም አሉ ዚም ጋር ትንሽ አነስ አነስ ያሉ ፕሮዳክቶችን እንሰራበት ነው። እዚጋ ኖትቡክ ባይንድ እናደርግበት አለ። በቃ እነዚህ ሌሎቹ ፕሮዳክቶቻችን ናቸው። እነዚህ ቦርሳዎች የራሶቻችን ናቸው። እኛ ራሳችን ነው ጋርመንቱን የምናሰራው። ከዛ ከነ ፕሪንቱን ፕሮዲውስ አድርገን እናስረክባለን። ሌሎች ቲሸርቶች አሉ እዚጋ። ብቻ የተለያዩ ፕሮዳክቶቻችን እዚህ ነው። ስቶሬጃችን እና ወርክሾፓችን ይሄ ነው። ልጆች በእናት በአባት እንዲኮሩ ነጋቸውን ዛሬ ላይ እንዲሰሩ ለልጆቼ ማወርሰው አስተምሬ አዋጭ መመኪያ ነው ጥንካሬ። ወጣት ነኝ ብርቱ የማልረታ ህልሜ እሩቅ ትልቅ ማይገታ